ነው እንደዚህ ኮንሽ? ሁለት አመት ሙልቶኛል። ሁለት አመት? አዎ። ከየት ሀገር ነው የመጣሽው? ከአዳማ ነው። ከአዳማ? እና ስትሄጂ እስቲ ያሳይኝ እንዴት ነው የምትሄጂው? አሃ እዛው ቆሜ። እናትሽ ሞታለች? አዎ ሞታለች። ያንቺ እናት? እና እግርሽ ታስሯል? አዎ ወገቤ ምጭም እጅሽም እግርሽም። ምንድነው ዶክተር ያለሽ? ዶክተርም ደም የደም መቋረጥ አለኝ እንደገና ደግሞ ዲስክ ነው ይሉኛል። ምን እንደሆነ አላውቅም። የዶክተር አይነት አይቶኛል። ኢየሱስ ክርስቶስ ይባረክ። አሜን። ስሚኝ አሁን ኢየሱስ እግርሽን ፈቶ መሮጥ ትፈልጊያለሽ? መራመድ ትፈልጊያለሽ? መሄድ ትፈልጊያለሽ? እና ለሁለት ዓመት እንደዚህ ነው። ኦኬ ስንቶቻችሁ ታምናላችሁ ኢየሱስ ክርስቶስ ይሄን እንደሚያደርግ? እጆቻችሁን አንሱ። እኔ ይህንን መርገም ሳፈርስ፣ ይሄ ድግምት ከላይሽ ላይ ሲፈርስ እግርሽ ይፈታል። ነገ አይደለም አሁን ነው የሚፈታው። ታምኛለሽ ወይ? ከማን ጋር የመጣችሁ እቺ ሴት? ለብቻሽ ነው የመጣችሁ? እህቶቼ በሙሉ ታስረዋል። ቲማ ኮራቫሳ ክሊፕራዲያ ማማ አንዶቦ አባቶ ያመሰግንሃሉ። በናዝሬቱ ጌታ በኢየሱስ ክርስቶስም የእግሯን ኮቴ ወስደው ያስደገሙትን ድግምት አሁን ስሚኝ፣ ዘጠኝ ጊዜ ነው ያስደገሙት፣ በዘጠነኛው ነው የሰራላቸው። ከሁለት ዓመት በፊት እንደዚህ ጀመረሽ አንቺ። ምን እንደሆነ ምክንያቱን አታውቂም። የአባቴ መንፈስ እጆቻችሁን አንሶ በጌታ በኢየሱስ ክርስቶስ ስም ይህንን ድግምት አፈርሳለሁ፣ ከጀርባዋ ላይ አፈርሳለሁ፣ ከእግሯ ላይ አፈርሳለሁ። ያ ለመደገም የተወሰደውን አፈር በኢየሱስ ክርስቶስ ስም አነሳለሁ። ፋየር ያዛል። Thank you, Jesus. Free. Tanish. Kumi. Bedigar gigirshin. And, hulet, and, hulet. And, hulet, and, hulet. Taramash, taramash. Baka alaka. Warafit, warafit. Fatal, fatal, fatal. Lageta la Yesus Christos kibir. And saw lageta kibir. Hallelujah. Lay, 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 lay. Majaga dia voko sopro diama. Ocho zilei. ኢየሱስ ይባረክ። ወደ ጋር ግዚጋ ታንክ ዩ ጂሰስ፣ ታንክ ዩ ጂሰስ። ነይ አሁን በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ተራመጂ፣ ቀጥ ብለሽ ሂጂ፣ ፈጠን፣ ፈጠን። ኢየሱስ ክርስቶስ የተባረከ። ሃሌሉያ፣ ሃሌሉያ። አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር። አሴ ሲጋር ይገርም። ፈረሰ፣ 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 ፈረሰ። ባሩ ከፈለው መገረው እንታለው አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ ተራራዬን አደውናለው ሸለቆዬን ሞላ ባሩ ከፈለው እንታለው ኢየሱስ ነው ከሱ በላይ ከሱ በላይ ከኢየሱስ በላይ ከሱ በላይ ከሱ በላይ ከሱ በላይ ከሱ በላይ ከሱ በላይ አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ ተራራዬን አደውናለሁ ሸለቆዬን ሞላ ባህሩን ከፈለ መንገዴን አቀና አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ ተራራዬን አደውናለሁ ሸለቆዬን ሞላ ባህሩን ከፈለ ጩኸትን እንታ አንድ ሰው ጩኸት ያለው ሰው አሜን ነፃ ነሽ እስኪ ቀና እስኪ ጎንበስ ቀና አንድ ወደ ላይ አንድ ወደ ታች አንድ ወደ ላይ ሃሌሉያ ለጌታ ለኢየሱስ ክርስቶስ ክብር ስጡ ስሙ የተባረከ ይሁን። ለሁለት ዓመት እንዲህ ነበር የምትሄጁ? አሁን ቅድም እያየሽ ነበር። አዎ እህቶቼ ጠቅላላ ታስረው ሁሉም ክራንች ይዘዋል። የተቀሩት እየሞቱ ነው። ኦኬ የተቀሩት እየሞቱ ነው። አንዳንዶቹ ክራንች ይዘዋል። አንቺም አሁን ወደዛ ሆነሽ ተራመጃ። አንቺ ኢየሱስ ፈቶሻ ሰፋ አርጊና ማጃጋታ ቡራ ካባ ኢየሱስ በላይ ኢየሱስ ክርስቶስ በላይ ከኢየሱስ በላይ ከሱ በላይ ከኢየሱስ በላይ ከሱ
ኢየሱስ ክርስቶስ ፈውሶሻል። አሜን አሜን አሜን። በናዝሬቱ ጌታ በኢየሱስም እህቶቿ ሁሉ ይፈቱ። አሜን። አንድ ሰው ጮሆ አሜን ይበል። አሜን። እንኳን ደስ አለሽ። አሜን አሜን አሜን። እስኪ አሜን ትያለሽ ወይ? አሜን። ከየት ነው የመጣሽው? ከአዳማ። You came from Adama. አሃ። እጆቻችሁን አንሱ። ዛሬ በኢየሱስ ክርስቶስም በህይወታችሁ ላይ የሚሰራ ማንኛውም መርገም ተሰብሯል። አሜን። ማንኛውም አስቸጋሪ ነገር ከላያችሁ ላይ ተነስተዋል። የአምላኬ መንፈስ ያነሳው አይቻለሁ። አሜን። አንድ ሰው ጮሆ ተነስተዋል ይበል ባካችሁ። ተነስተዋል። እቴ አቤት። ደስ አለሽ? በጣም ደስ። በዚህ ሰዓት ለሚያዩ እህቶችሽ ንገሪያቸው፣ ኢየሱስ ያድናል፣ እኔ ተፈትቻለሁ፣ የናንተ ተራ ይቀጥላል ቢያቸው። ንገሪያቸው፣ እኔ ተፈትቻለሁ፣ የናንተ ተራ ይቀጥላል። እህቶቼ አይዟችሁ፣ እግዚአብሔር ኢየሱስ ጌታ ነው፣ ያድናል፣ ይታደጋል። አሜን። እልልታ። የሚወጣውን ፈልጎ የሚያገዛ አንበሳ ዙሪያ ዙሪያ ቢያንሻብብ ሰላም ለሱ ያውያውያውያውጫ ሽፍራኒ ከሰማይ ወረደ ለደደ ያባቴ ቁጣ በሳቅት። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።